ዛሬ የሪካፕ ሴሽናችን ፎከስ የሚያደርገው ሞር ባክአፕ ኤንድ ሪከቨሪ ላይ ነው። እንግዲህ እየተነጋገርን ያለ ነው የኮር የዲቢኤ የዕለት ተዕለት ስራዎች ላይ ነው። የአርኪቴክቸር ዲቢኤ እንዲሁም የፕሮዳክሽን ሰፖርት ዲቢኤ፣ ባክአፕ እና ሪከቨሪ ደግሞ ዋነኛው የዲቢኤ ዴይ ቱ ዴይ አብዛኛውን ጊዜ ዴይ ቱ ዴይ ከሚሰራቸው ስራዎች ውስጥ አንዱ ነው። እስኪ ዝም ብለን ለመጀመሪያ ያህል ባክአፕ ምንድን ነው የሚጠቅመው፣ ከምን ነው ባክአፕ የሚጠብቀን፣ ዋይ ዱ ዊ ኒድ ቱ ቴክ ባክአፕ፣ ባክአፕ ራሱ ምንድን ነው፣ የተለያዩ ባክአፕ አይነቶች አሉ። እነሱን እስኪ አንድ ሁለት ሶስት ሰዎች ያብራሩልንና ወደ ሪፍሬሽ ወደ ማድረጉ እንሄዳለን። ስም ልጥራ ወይስ ቮለንቲር? ኦልራይት ስከዳር ታንክ ዩ። እሺ ሰላም፣ እንዴት ናችሁ? ሰላም። ባክአፕ እንግዲህ ዶክመንታችን ወይም ደግሞ ዴታችንን የየዕለቱን ባክአፕ የምናስቀምጥበት ማለት ነው፣ የምናስቀምጥበት ሲስተም ማለት ነው። አራት አይነት የባክአፕ ሲስተም አለን። ዲፈረንሻል፣ ፉል ባክአፕ፣ ትራንዛክሽን እና ቴሎግ ባክአፕ የሚባሉ መሰረታዊ አራት የባክአፕ ሲስተም አይነቶች አሉ። ፉል ባክአፕ እንደ ስሙ ፉል ሲሆን የቀኑ ሙሉ ባክአፕ የምናደርግበት ሲስተም ሲሆን፣ ዲፈረንሻል ማለት ደግሞ ቱ ዲስክ ኤቭሪ ዴይ ኤቭሪ እንትን ባስቀመጥንበት ሰዓት በየ15 ደቂቃ ያለውን ዲፈረንሻል እንትኑን የሚያስቀምጥልን ነው። ትራንዛክሽን ሎግስ ደግሞ ባይ ኢንክሪሜንሻል እየጨመርን የሚሄድ ሲስተም ሲሆን፣ ቲሎግ ደግሞ ዘ ዲቢኤ ኢዝ ኦፐሬቲንግ ኢን ፉል ኦር በልክ ሎግ ነው እና እንትንን ዴታችንን እየለቀመ ባክአፕን የምናደርግበት የእንትና ሲስተም ሲሆን፣ ሪከቨሪ ሞዴል ደግሞ በዲዛስተር ሪከቨሪ ጊዜ ዳታችንን ሪከቨር የምናደርግበት የሲስተም አይነት ሲሆን፣ እሱንም አራርቀን የተለያየ ራቅ ያለ ቦታ የምናስቀምጥበት ሲስተም ሲሆን፣ ሶስት አይነት ሪከቨሪ ሞዴል አለ። ሲምፕል፣ በልክ ሎግ እና ፉል ባክአፕ የሚባሉ አሉ። ሲምፕል ሲሆን ያው እንደ ስሙ ሲምፕል ነው። በልክ ሎግ ደግሞ በልክ የሆነውን ዳታችንን ሚኒመም ሎጊንግ ማለት ነው 80% ሎግ ያደርግልናል ማለት ነው። ፉል ባክአፕ ያው እንደ ስሙ ፉል ሪከቨሪ ሞዴል ነው። እንደ ሙሉንም ፉል ሪከቨሪ ያደረግን የምናስቀምጥበት እንትን ይሄን ይመስላል። እንግዲህ በደንብ ከማብራራት ሰው ደግሞ ከኔ በለጠ እንዲያብራራል። Thank you, Skada. Dagam or Tadri? Yes, sir. Okay. ያው ባክአፕ ምንድነው ለተባለው ጥያቄ ባክአፕ ሎግ ሪከርዳችንን ወይም ትራንዛክሽን ሎጉን ኮፒ አድርጎ ማኖር ነው። የሚጠቅመን ለምንድነው in case of like disk failure, natural disaster or human made problem ያንን ሪከቨር ለማድረግ ነው። ዴታ በተለያየ ጊዜ ይጠፋል ካምፓኒ ላይ። ሶ
ኮፒው ካለን በተለያዩ ሜካኒዝሞች ያን ባክአፕ ሪስቶር አድርገን ቢዝነስ ኮንቲኒቲ ወይም ሰርቪስ ሌቭል አግሪመንቱን ሜንቴን የምናደርግበት ሜቶዶሎጂ ነው። ሶ የባክአፕ ኢምፖርታንሱ ያው ሚኒማይዝ ዴታ ሉዝ ነው። ዲሌት አፕዴት የተለያዩ ሰራተኞች በማወቅ ባለማወቅም ዲሌት አፕዴት ያደርጋሉ ወይም የተለያየ ቫይረስ ወይም ናቹራል ዲዛስተር ወይም ከተሰረቀ ወይም ከጠፋ ያንን ሪከቨር ለማድረግ የምንጠቀምበት ሜተድ ነው። ሌላውን ያው እስከዳር እንዳለችው የተለያየ ባክአፕ ኤንድ ሪከቨሪ ስትራቴጂዎች አሉት። እሱ አንዳች ፉል ባክአፕ፣ ዲፈረንሻል፣ ትራንዛክሽናል፣ ቴል ሎግ ባክአፕ፣ ኮፒ ኦንሊ፣ ፓርሻል it depends on the company policy and standard ያንን ተጠቅመን ሪስቶር ማድረግን ዴታውን ከመጥፋት ወይም ደግሞ ቢዝነስ ሌቭል አግሪመንቱን ዲስትሮይ ከማድረግ የምንታደርግበት መንገድ ነው እላለሁ። Thank you, Tade. Yeah, that is exactly in a nutshell ምን ማለት ባክአፕ ምንድነው፣ የዳታቤዝ ባክአፕ ለምን ያስፈልጋል፣ ኤግዛክትሊ እንት እንዳብራራው ነው። እስከዳርም ያነሳቻቸው ቴክኒካል ነገሮች እንዳሉ ሆኖ that's exactly what database especially the SQL Server database backup ምን ማለት ነው የሚለው the simple በሆነ መልኩ ሲምፕሊፋይ ለማድረግ ሞክራችኋል። I like it. So እንዳላችሁት database backup just storing a copy of a database. መቶ database ቢኖራችሁ database A to Z, you need to take a backup. And you need to keep the copy of that database backup somewhere safe, so that in the unlikely event something happens to your production SQL Server, production database, you can restore that database backup. አላማው እሱ ነው። ምንድን ናቸው unlikely events or disaster የምንላቸው? አንዱ ጠዋት ተነስቶ ከእንቅልፉ ተነስቶ ዳታቤዛችንን ድራፕ ሊያደርግ ይችላል፣ ቴብል ድራፕ ሊያደርግ ይችላል። ዲዛስተር ሂት ሊያደርገው ይችላል ዳታ ሴንተራችንን። ሂውማን ኤረር አለ፣ ብሉ ስክሪን አለ። ኮምፒውተር እንግዲህ ማሽን ነው፣ ብዙ ማሽን ፌል ያደርጋል፣ ሰርቨር ፌል ያደርጋል። ብሉ ስክሪን ስቶሬጅ ፌሊየር ይኖራል፣ ሂውማን ኤረር ይኖራል፣ ማሊሺየስ አክቲቪቲ ይኖራሉ፣ ለምሳሌ ቫይረስ፣ ሃኪንግ and so and so forth. So ከነዚህ እንግዲህ ዳታችንን የምንጠብቀው ሴፍ የሆነ ባክአፕ ሬጉላርሊ በመውሰድ እና ያንን ባክአፕ ደግሞ in a safe secured offsite location ማስቀመጥ ነው። ለምሳሌ እናንተ ላፕቶፓችሁ ላይ ያለውን ባክአፓችሁ ዳታችሁን በሙሉ ባክአፕ ወስዳችሁ if you keep it in the same office where your laptop is, laptopaችሁ ቢጠፋ ባክአፓችሁን pointless ነው። You might lose your data drive or external hard drive ኦፊሳችሁ ያስቀምጣችሁትን። ሶ ሌላኛው ትልቁ ነገር ባክአፕ ሲነሳ ምንድነው የወሰዳችሁትን ባክአፕ you don't keep it in the same place, so it has to be kept in a secured offsite location, so that if something happens intentionally or ደግሞ ዲዛስተርም ሂት ቢያደርገው ኦፊሳችሁን ቤታችሁን አትሊስት ባክአፓችሁ ኦፍሳይት ይኖራል ማለት ነው። ሶ አንድ ሲልቨር ስፕሪንግ የሚኖር ሰው ኦር ዳታ ሴንተር ኦር አንድ ካምፓኒ ዳታቤዝ ባክአፕ ወስዶ ሲልቨር ስፕሪንግ የሚያስቀምጠው ከሆነ ምናልባት ከሂውማን ኤረር ከሰርቨር ፌሊየር ምናምን ባክአፑ ሊጠብቀው ይችላል። ነገር ግን if something natural in disaster silver spring hit ቢያደርገው as long as the backup file is here, there is no way ካምፓኒው ዳታውን ሪከቨር የሚያደርግበት። ሶ ኦፍሳይት ለምሳሌ ኢስት ኮስት ያሉ ካምፓኒዎች ዩዥሊ ባክአፓቸውን ወደ ዌስት ኮስት ይልካሉ። ኢስት ኮስት ሄሪኬን ምናምን ሊኖር ይችላል። ዌስት ኮስት ደግሞ ያሉ ካምፓኒዎች ወደ ኢስት ይልካሉ አንዳንዴ because there is fire ወደ ዌስት ኮስት ወደ ካሊፎርኒያ ምናምን። ሶ በዚህ መልኩ እንግዲህ ኦፍሳይት ኪፕ ይደረጋል ባክአፓችን። ሶ it's a good practice, so you need to keep your backup away from offsite location. ሌላኛው ባክአፕ ወሰዳችሁ so it's very simple automated የሆነ ፕሮሰስ ነው። ዝም ብላችሁ ባክአፕ እየወሰዳችሁ እንግዲህ ባክአፓችሁ ዲዛስተር ሃፕን ሲያደርግ ነው የምትጠቀሙት። but you need to
get into the habit of testing your backup. Backup. I know you don't know, you just keep it just in case something happens. Again, you should have a process in place to test your backup files. And then the backup file was started. የሆነ ቀን ዲዛስተር ሀፕን ካረገ ልትሞክሩት ሪስቶር ለማድረግ ስትሞክሩት እንቢ ሊላችሁ ይችላል። ስለዚህ you need to have regular የሆነ ፕሮሰስ ቴስት እያደረጋችሁ የሆነ ቦታ ላይ ባካፓችን አሪፍ ነው ወይ ሶሊድ ነው ወይ የሚለውን ቼክ ማድረግ ይኖርባችኋል። እሱም ትልቁ ነገር ነው። alright so ስለ ባካፕ ሲወራ ሁለት ዋና ዋና ነገሮች ይነሳሉ፣ RTO እና RPO የሚባሉ። so RTO እና RPO ምንድናቸው? እስኪ RTO ምንድነው? RTO እና RTO ሪከቨሪ ታይም ኦብጀክቲቭ ነው። RPO ደግሞ ሪከቨሪ ፖይንት ኦብጀክቲቭ ነው። ሁለቱ መካከል ያለው ልዩነት RTO how much time your database is going to be down ለምን ያህል ጊዜ ለሪከቨሪ ዴታቤዛችን ከአክቲቭ ትራንዛክሽን ዲስኮኔክትድ ሆኖ ይቀጥላል የሚለው ነው። RPO ደግሞ ምን ያህል ዳታ ሉዝ ማድረግ አፎርድ እናደርጋለን ሉዝ እናደርጋለን ምን ያህል የሚለው ነው። ለምሳሌ ባሮ ቴክኖሎጂን እንደ ኤግዛምፕል እናንሳና የዌብሳይታችን የሞባይል አፕሊኬሽናችን የትምህርት ቤት ፕላትፎርማችን ዳታ አለ ራይት። ሶ RTO ስንል ለኛ ምንድነው? ለዚህ ለካምፓኒ RTO ስንል ለምሳሌ የባሮ ቴክኖሎጂ ዌብሳይት ዳውን ቢሆን ለምን ያህል ጊዜ ነው ዳውን የሚሆነው? ዳውን ከሆነ ለምሳሌ ተማሪዎች አክሰስ ማድረግ አይችሉም፣ አስተማሪው አክሰስ ማድረግ አይችልም። ሶ አክቲቭ ትራንዛክሽን አይካሄድበትም ማለት ነው። ዴታቤዙ ፕራክቲካሊ እያገለገለ አይደለም ማለት ነው ለኢንድ ዩዘርስ። ኦኬ ሶ ከአርቲኦ ፐርስፔክቲቭ ለምን ያህል ጊዜ ነው ባሮ ቴክኖሎጂ ዌብሳይቱ ዳውን ሆኖ የሚቆየው? ለ10 ደቂቃ ነው? ለ10 ቀን ነው? ኦር ለ10 ሰዓት ነው? እሱ ነው ማለት ነው አርቲኦ። RPO ስንል ደግሞ ባሮ ቴክኖሎጂ ምን ያህል ዳታውን ሉዝ ማድረግ አፎርድ ያደርጋል ነው ለኛ። ሶ ሙሉ ዳታችንን የተማሪ ዳታችንን ሉዝ ብናደርግ is it okay or at least ትላንትና ጀምሮ ሬጂስተር ያደርጉ ተማሪዎቻችንን ዳታ ሉዝ ብናደርግ ነው አፎርድ የምናደርገው ነው። ሶ RPO እና RTO በጣም አስፈላጊ ኮንሰፕቶች ናቸው ስለ ሃይ አቬይላቢሊቲ ኤንድ ዲዛስተር ሪከቨሪ ስናወራ፣ ስለ ባክአፕ ስናወራ because ሜትሪክሳችን እነዚህ ሁለቱ ናቸው። ሶ አንድ CEO or a company manager መጥቶ as a DBA I need you to design a backup strategy. backup ይሄ አዲስ ሰርቨር አለ 100 ዳታቤቶች አሉት እዚህ ሰርቨር ላይ። so as a DBA I need you to tell me full backup ነው መውሰድ ያለብኝ፣ ዲፈረንሻል ነው፣ ትራንዛክሽን ሎግ ባክአፕ ነው or ደግሞ ምን አይነት ባክአፕ ነው መውሰድ ያለብኝ? I don't know anything about the technicality related to SQL Server backups. And then I don't even know what type of backup የሚያስፈልገኝ አላቅም. So I need you to tell me what is RTO, I'm sorry, what is the proper backup solution for this server bilachu? As a DBA, what is your question? ጀሙ ታውት ፕሮሰሳችሁ የሚጀምረው ከየት ነው? ከነዚህ ከሁለቱ ነገሮች ነው፣ RTO እና RPO ነው። ሶ ለምሳሌ ገረመው CEO ነው መጣ። ሶ ይሄ 5-6 ሰርቨሮች አሉ። ሶ አንተሽ አሰግድና አንተነ ሶስታችሁ you guys are the DBA, so I need you to design a backup strategy for these 3 servers ቢላችሁ end to end እስኪ ምንድነው ሶሉሽናችሁ የሚሆነው? And if I say this is the reason I should hire you bilachu, and then if you don't give me the answer to this question I'm not going to hire you bilachu, እንዴት አርጋችሁ ነው ባክአፕ ስትራቴጂ ዲዛይን የምታረጉት? እስኪ ሶስታችሁ አሰግድ አንተሽና አንተና መሽ አሰግድ። ያ ቀደም እንደተነጋገር ነው አፍተር ኦል የባክአፕ እና የሪከቨሪ ዋነኛው ዓላማው ምንድነው? ቢዝነስ ኮንቲኒቲ ነው። ሶ መጀመሪያ ባክአፕ ምንድነው ስንል or ደግሞ ዳታቤዝ ባክአፕ ምንድነው ስንል እንዳደረግ ነው just keeping the database copy አይደል? ሶ ያ ኮፒ ያረከው ነገር ደግሞ ዲዛስተር or ደግሞ አንፎርሲን የሆነ ኢቨንቶች happen በሚያደርጉበት ጊዜ ያንን ያስቀመጥነውን ባክአፕ እንድንጠቀም ነው ሪከቨሪ
ያለው ማለት ነው። ሶ ሮበስት የሆነ የባክአፕ ስትራቴጂ ፕላን ለማድረግ ምንድነው እኔ ብጠየቅ ማድረገው አሁን ያነሳናቸው አርፒኦን የዳታቤዝ ሳይዝን እና ደግሞ ምን አይነት ሴኩሪቲ ነው የምንጠቀመው ኢቭን ለባክአፕ የሚለው እነዛ ነገሮች ያለው ማለት ነው። ጀስት እነዛን ሜንሽን ለማድረግ አሁን እንደተባለው የአርፒኦ ምን ያህል ነው? Let's say I'm the CEO, so I asked you to design a backup strategy, right? So what are thought process አሁን ጥሩ ነው ይነግረኛል፣ ግን እስኪ ጀምር ጠይቀኝ ምንድነው የምትፈልገው በለኝና let's start ሚቲንጉን ኪክ ኦፍ እናድርገው እንጀምር የባክአፕ ስትራቴጂውን። Okay, so in order to design the robust backup plan ለካምፓኒያችን የመጀመሪያው ነገር how much time ነው ዳውን ማድረግ የምችለው ሰርቨሩ የሚለውን ጠይቃለሁ። Let's say I think this is a school system, so I'm okay if my system is down for the whole day, and then if you can't recover the database within 24 hours, it's okay. I can wait for 24 hours for my system to come back up and running. But what is the next question you're going to ask me? So amount of data, ምን ያህል amount of data ነው እንትን የምትለው? This is a student information, so I cannot afford to lose the data. I need to have a system down ሆኖ ሲነሳ I need full information. ትላንትና የነበረ student information, financial information, HR information. I need everything to be up and running. 24 hours at it's okay. Recovery time objective in but my RPO is I can't afford to lose any data, to be honest. Okay, የእንትኑስ ዳታቤዛችን ሳይዙን ጠይቃለሁ እና ያለን ስቶሬጅ availability good. So explain አርግልኝ እሱ ጋር በደንብ ይሄ ማለት ዳታቤዝ ሳይዝ እና ስቶሬጆችን ስንል ያው ዲፔንድስ አይደል አፍተር ኦል ቅድም ታደሰ እንዳለው it's making copy of the every transaction log ኢንትሪዎቹን አይደል ኮፒ የምናደርገው አፍተር ኦል ባክአፕ ላይ ሶ የምንመርጠው ለምሳሌ ሲምፕል እና ሚዲየም ሳይዝ ከሆነ ወር ደግሞ VLDP የምንላቸው ፌዴራል ዳታቤዝ ከሆነ ባክ የምናደርጋቸው ነገሮች ሳይዙ ይለያያል። ሶ ያንን ባክአፕ ለማድረግ አስፈላጊው ሳይዝ ወር ደግሞ ድራይቭ አለ ነው የሚለው ፕላስ ደግሞ ታይሙም ይለያያል። I will buy you a drive. So I will buy a drive. Don't worry about the drive. I'll give you a terabyte drive. And my database size is anywhere between 500 to a terabyte. I need you to take a backup, and then I need you to tell me what is the proper backup strategy. So this is, and that conversation will happen in America, guys. I've been in this kind of meeting, so let's simulate in that. So I can buy you a drive space. Don't worry about the drive space. Okay. So my backup strategy የሚሆነው ምንድነው? Every አንድ ላይ አግዝ ነው ከፈለክ። Okay. ሶስቱን ስለተቀጠርን ብዬ ነው። ሶስታችሁን የተቀጠራችሁት። ሰው ምንም አይነት ዴታ ሎዝ ማድረግ አንፈልግም። አርፒኦ ዜሮ ነው ስላልክ ዜሮ ቶለራንስ ነው ያለው ዳታ ሎስ ካልን ባክአፑ መሆን ያለበት I think we should always have a full backup strategy ያለው ዲፈረንሻል ያለው ቲሎግ ያለው የባክአፕ ስትራቴጂ ዴቨሎፕ እናደርጋለን። What are these three database backups that you're talking about? I don't even know. Okay, full database backup ስል ያለውን at the time of backup በምንወስድበት ጊዜ the entire database copy የሚያደርግ ነው። It's a copy, the process of creating a copy of a database ነው. And then once we copy soon periodically every 3 days or twice every week full backup እንወስዳለን። ግን in between the weeks ደግሞ every day differential backup እንወስዳለን። ከዛ በኋላ ደግሞ every 50 minutes ደግሞ transaction log backup እንወስዳለን። ይሄ እያንዳንዱ I have a question, sorry. Okay. I don't want these backup processes to interfere with my other processes. So serverim slow down እንዲያደርግብኝ አልፈልግም ይሄ backup process. So what solution do you have for me? So if backup process especially ምንድነው differential backup-ን እና full backup-ን off on a time ላይ ማታ ላይ መውሰድ እንችላለን peak hour ባልሆነ ማለት ነው። the transaction log backup every 15 minutes or every hour መውሰድ ግዴታ ስለምን point in time recovery ማድረግ ከፈለግን እሱ ስለሚረዳን it has to go on, but the two
backups can be taken at a slow or downtime በሆነበት ጊዜ መውሰድ እንችላለን ብዙ እንትን የሌለበት ላይ Okay, so the other thing is every 6 hours. Go ahead. A differential backup ደግሞ in case እንትን ካለ every 6 hours ብንወስድ suggest አደርጋለሁ። Okay. So ሌላው ጥያቄ ያለኝ ለእናንተ ይሄን ባክአፕ ስትራቴጂ ዲዛይን ስታደርጉ like I said ምንም አይነት ኢምፓክት አልፈልግም ሰርቨሩ ላይ so አንተሽ እንዳልከው ኦፍ አወር ነው ባክአፑን የምትወስዱት and then you guys said full backup እንወስዳለን ዲፈረንሻል እና ቲ-ሎግ ባክአፕ እንወስዳለን ብላችኋል what about the recovery model እንዴት ነው ሪከቨሪ ሞዴሉ መሆን ያለበት can I just simply keep the database into simple recovery mode or what is the recovery model that you guys are proposing recovery model full recovery mode ነው የሚሆነው because በሲምፕል መቀጠል አንችልም በሲምፕል ከቀጠል ትራንዛክሽን ሎግ ባክአፑን ሰፖርት ስለማያደርግልን ማለት ነው ስለዚህ ዳታቤዝ ሪከቨሪ ሲስተማችን ፉል ነው የሚሆነው ማለት ነው ኦኬ አንተነ ይሄን ባክአፕ እንዴት አድርገን ኪፕ እናድርገው የት ኪፕ እናድርገው ምንድነው ዲዛይን የምታደርገው ሶሉሽን ለምሳሌ ባክአፑን I need to see at least periodically restore ተደርጎ ባክአፑ ቴስት እንዲደረግ ፈልጋለሁ ምንድነው አንተ የምትሰጠኝ ሶሉሽን so ባክአፑን አንደኛ ዲስክ ላይ ነው እንትን የምናደርገው ፊዚካል የሆነ ዲስክ ላይ ስቶር እናደርገዋለን local drive what if VIM crash ቢያደርግ እኮ ፋይሌን አጠዋለሁ ሉዝ አደርገዋለሁ drive like አስቀምጥከው እንዴት ነው what if something happens to the whole virtual machine to the server I'll end up losing the data right እሱ እንዳይሆን like multiple የሆነ ቦታዎች ላይ እናደርገዋለን አንድ ላይ ብቻ ሳይሆን ለምሳሌ የተለያየ ቦታ ሊሆን ይችላል so እንደዛ ካደረግነው የተለያየ ቦታ ላይ ሴቭ እንዲሆን ማድረግ Oh, I think I can do this. Azure Blob ተገዛና Azure Blob storage ላይ ልትወስድ ትችላለህ cloud ላይ I can even do S3 bucket ይባላል AWS ላይ እሱም ላይ ልትወስድልኝ ትችላለህ Okay, that's fine. Okay, so one now ነገር I don't want my backup to be sitting on the same server databaseዎች ያሉበት server ላይ እንዲኖር አልፈልግም If something happens to the database server I would end up losing the database backup file. So I need you to send the backup files either to S3 bucket, AWS storage solution, or Azure Blob demo one, or is under the Okay, good. All right. So restore strategy በተመለከተ ደግሞ አሰግድ እንዴት ነው ቴስት ፋሲካ እሺ ጥያቄ እዚህ ጋር ወደ ሪስቶር ሳንዴት በፊት ሶ ሃይሪንግ ማናጀሩ ብለናል ምንም ዳታ ሎዝ ማድረግ አይፈልግም ብለናል yes ሶ እዚህ ጋር አሁን የትራንዛክሽን ሎግን ባክአፕ ስንወስድ የ15 ደቂቃ ወይ 6 ደቂቃ ባክአፕ ነው የምንወስደው ሶ there is going to be some time difference የ6 ደቂቃ የሚሆን የ15 ደቂቃ በዛች መሃል ያለችውን ዳታ ሎዝ ሶ የሚፈልገው ሙሉ በሙሉ ዳታ ሎዝ ማድረግ አይችልም እና አሁን ዴታ ሉዝ የምናደርገውን ሚኒማል ማድረግ ነው የምንችለው ወይስ ሙሉ በሙሉ መውሰድ እንችላለን That is $1 million question so asagid antene so it's a valid concern Fatika ያለው he is part of the management so he has a valid question so 15 minutes you can take the last transaction log backup but until the next transaction log backup is happening there is still a 15-minute gap. So there is no way you will guarantee me 100% uptime with backup. So what solution do you have? Other solution? Okay. አንደኛ ነገር እሱ ባለው መልኩ ብንሄድ ቲ-ሎግ ባክአፕ ቲ-ሎግ ትራንዛክሽን ቲ-ሎግ ሳይሆን ትራንዛክሽን ቴል-ሎግ No, tail-log backup is you just take a chance no tail-log backup. Chance. አንተ ማናቀ ምሳሌ ስለ ዳታቤዝ okay ስለ tail-log of the backup management ናቸው ብለህ ሸውደን አትሞክር. So tail-log the backup okay. It's just you just try it's a chance tail-log backup ስትወስድ chance ነው ገባ sometimes tail-log backup ሊኖር ይችላል remaining transaction or ላይኖር ይችላል
እንግዲህ ካልሆነ ሃይ አቬይላቢሊቲ የሆነውን ለምሳሌ always on ፊቸር መጠቀም እንችላለን። I think Emmanuel has question. Okay. Emmanuel. ቤት ምንድነው ጥያቄ? ጥያቄ አይደለም ምንም ያው ታግዝ ነው ግባሽ ሊያግዝ ነበር ያሰብኩት አይደል ነው። እሺ ዋናው ያው እንደ ኦርጋናይዜሽኑ አርቲዮ ይሰራበት ሁኔታ ይወስናል። አልን እኮ እኛን አርቲዮ 24 hour አርቲዮ እና አርቲዮአችን ደግሞ we cannot afford አለን። ፋሲካም ኮንሰርን አለው 15 ደቂቃውን እንዴት ነው ሪዞልቭ የምናደርገው? እኔ ያሰብኩት በተለይም በ15 ደቂቃ ውስጥ ዳታ ሎስ እንዳይኖር ዋናው መስራት የምንችለው ቴል ሎግ ባክአፕ ማውሰድ ብንችል ሞር ቴል ሎግ ባክአፕ ክራሽ ሃፕን ሲያደርግ ቴል ኦፍ ዘ ሎግ ማለት ኮሚትድ ተደርጎ ወደ ዲስክ ፍላሽ ያልተደረጉትን ትራንዛክሽኖች ሮል ፎርዋርድ ማድረግና ኮሚትድ ሳይደረጉ የቀሩትን ሮል ባክ ማድረግ ነው የቴል ሎግ ባክአፕ ስራው። it doesn't guarantee ያን 15 ደቂቃ ፋሲካ ያለውን or 6 ደቂቃ 5 ደቂቃ የሚሆን ጋራንቲ አያደርግም and that's not going to be the solution. So ስለ ዳታው ወደ ባክአፑን ወደ ሪስቶር ስቴት ላይ ማድረግ አለብና እንደዛ ከሆነ no I think Antana has a point. Antesh has a point. You say that ያኔ ምን ሃይ አቬይላቢሊቲ ኦፕሽናችንን እዛ ጋር ፕሮፖዝ ማድረግ አለብን። ለምሳሌ ዳታው በሌላ ሰርቨር ላይ ማስቀመጥ ካለብን ሚረርን በማድረግ ሆነ በትራንዛክሽን ሎግም ሆነ ወይ ደግሞ always on ኮንፊገር በማድረግ ዳታዎቹን ላይክ ሲንክሮነስ የሆነ አይነት አድርገን ሁሉም ቦታ ላይ ለምሳሌ እንዲጽፍ መጀመሪያ ዳታ እንትኑ ላይ ጽፎ ሰርቨራችን ወርም ሰርቨራችን ላይ ከጻፈ በኋላ ሃት ሰርቨራችን ላይ ከጻፈ በኋላ ወደዚህ እንዲጽፍ ብናረግ ዳታ ሎስ በዛ ማከለ ያለውንም ሪከቨር ልናደርግ እንችላለን። ኦልዌይስ ያለውን ዳታ ይዞልን እንዴት ወደ ሌላ አቬይላቢሊቲ ሲስተም መጠቀም አለብን ብዬ አደርጋለሁ። Thank you sir. Thank you. You are a very good DBA. You're hired. So ምንድነው ዋናው ነገር backup ፋሲካ backup it's not going to protect you 100% from any kind of data loss, disaster or anything. So that's why my question was tricky. RTOA, I gave him like 24 hours. I'm okay, you can recover my server, but I can wait for 24 hours alquin. But I said I cannot afford to lose any data alquin. So there is no way in the real world I cannot afford to lose any data የሚባል ነገር it's going to be very difficult. Even እንኳን አሁን አንተሽ ባለው ሌሎች የሃይ አቬይላቢሊቲ ዲዛስተር ሪከቨሪ ሶሉሽኖችን ሪኮመንድ እናደርጋለን። always on ሚረሪንግ እንዲሁም ዋርን ስታንድ ባይ ሰርቨር ደግሞ ሎክ ሺፒንግን ተጠቅመን ኦር ሬፕሊኬት እናደርጋለን ዳታችንን ኦር የተለያዩ ሌሎች የኤችኤዲአር ሶሉሽኖች አሉ። ወደ እነሱ ነው የምንሄደው። ባክአፕ በራሱ በቂ አይደለም። that's why Microsoft has other features ከሲኩል ሰርቨር ጋር አብሮ የሚመጡ እንደዚህ more uptime እና more high availability and disaster recovery guarantee ስለማያደርግ backup by itself. So Microsoft has other solutions and then we'll get to them. But እንደዚህ ነው ኮንቨርሴሽናችን የሚሆነው guys. You should expect እንደዚህ አይነት ዲስከሽኖች እንደዚህ አይነት ሚቲንጎችን ስራም ስትገቡ ለዛ ነው ሲሙሌት ያደረግነው አሁን። Thank you. Good job guys. Okay? Yeah, Job. ጥያቄ ይሄ when it comes to data loss ማለት ነው። What about if we have bad transaction database ላይ ማለት ነው? Would HADR solution saves us from losing any data? Bad transaction ስትል ለምሳሌ an insert statement that was not supposed to be there, or an update or drop no በሆነ time ላይ ማለት ነው። Yes, so those are happened to a database that was not supposed to happen. Yes. Now we wanted to bring back the database before this bad transaction occurred. HADR solution ለዚህ መልስ አለው? like no የለውም። HADR ስሙ እንደሚናገረው high availability, making your database and the system
highly available as well as disaster recovery. So there are other mechanisms for those type of bad transactions updates. So always, as a DBA ምን እናደርጋለን መሰለህ ዮ እንደዚህ update statementዎችን insert statementዎችን there is no going back from them. So the only option ያለን ባካፓችንን ተጠቅመን ሌሎች ሜካኒዝሞች አሉ። ለምሳሌ ቴብላችንን ከአንድ ቦታ ወደ አንድ ቦታ ማምጣት እንችላለን። ዳታችንን ፊክስ እናደርጋለን። ዳታ እንደዚህ ባር ትራንዛክሽንን በተመለከተ ኤችዲአር ሰፖርት ምንም ሪከቨር እንድናደርግ አይረዳንም። ስለዚህ ምን ይሆናል መሰለ ኤቭሪ ዴይ ኤኒ ታይፕ ኦፍ አፕዴት ዲሊት ኢንሰርት ምናምን ሲኖር ኤክስቴንሲቭ የሆነ ኮድ ሪቪው አለ። ፒር ሪቪው ይደረጋል። እነዚህ ኮዶች ሪቪው ይደረጋሉ። as much as possible እንግዲህ prevent ለማድረግ እነዚህን happen ከማድረጋቸው በፊት DBA ሪቪው ያደርጋቸዋል። ቢዝነስ አፕሩቭ ያደርጋል። ማኔጅመንት አፕሩቭ ያደርጋል። ስቲል መጨረሻ ላይ ትሪገሩን ፑል የሚያደርገው ሰውዬ or ኤክስኪዩት የሚያደርገው ሰውዬ ተሳሳተ ሰርቨር ላይ ተሳሳተ ዳታቤዝ ላይ ኤክስኪዩት ሊያደርገው ይችላል። that still could happen። ለዛ ሌሎች ሜካኒዝሞች አሉ። ለምሳሌ ቴብል ባክአፕ፣ ለምሳሌ before any update statement or insert statement you will just take table backup የሚባል ነገር አለ። by the way more ያጠናችሁ አድቫንስ ነገር ላይ ስታዩ table backup የሚባል ነገር አለ። you take select into ብለን we take a table backup and then we put it somewhere, then after running or insert update or whatever delete ምናምን ስቴትመንታችንን ከዛ በኋላ ቫሊዴት እናደርግና ትክክል ካልመጣ የተሳሳተ ዳታቤዝ ላይ የተሳሳተ ሰርቨር ላይ ካደረግን ከዚህ ከሰሌክት ኢንቱ ባክአፕ ከወሰድነው ቴብል መልሰን ዳታችንን ሪከቨር እናደርጋለን። የተለያዩ ሴፍቲ ፊቸሮች አሉ የምናስቀምጣቸው ይሄ ነገር happen እንዳያደርግ። but HADR is not going to help you because when you insert the data on the primary, the same thing is going to happen on the secondary. When you update the data on the primary, the same thing is going to happen because every transaction will get sent to the secondary. delete, update, insert any DML, DDL primary ላይ happen የሚያደርገው ወደ secondary ስለሚሄድ HADR አይረዳንም። but backup is going to be there. Backup definitely ይረዳናል። Okay, thank you.